ፕሬዚዳንት ባይደን ጠቅላይ ፍርድ ቤቱ ውሳኔ ካስተላለፈ ሰዓታት በኋላ ዋይት ሃውስ ውስጥ እንደተናገሩት የከፍተኛ ትምህርት ቤቶች ተማሪዎቻቸው አሜሪካን በሙሉ በሚያንጸባርቅ መልኩ ከተለያዩ የህብረተሰብ ክፍሎች የመጡ መሆናቸውን የማረጋገጡን ቁርጠኝነታቸውን ሊቀጥሉበት ይገባል ብለዋል። ፕሬዚዳንቱ በዚህ ንግግራቸው 10 ዓመታት የቆየውን ነባሩን ውሳኔ በመሻር በዳኞች የተሰጠው ውሳኔ ከትምህርት ቤት መማሪያ ክፍሎችን ባሻገር አልፎ በመሄድ የሚያስከትለው ችግር ሊኖር ይችላል የሚል ስጋታቸውን ገልጸዋል። የብዝሃነትን ዋጋ የተገነዘቡ ኩባንያዎችም ቢሆኑ ይህን ውሳኔ እንደ ሰበብ ተጠቅመው ከብዝሃነት ሊሸሹ አይገባቸው ብለዋል ባይደን። ለመጪው ዓመት ለሚካሄደው ፕሬዝደንታዊ ምርጫ አሁን እየተካሄደ ባለው የቅድመ ምርጫ ውድድር የፓርቲያቸው ግንባር ቀደም ተፎካካሪ የሆኑት የቀድሞ ፕሬዝደንት ዶናልድ ትራምፕ ውሳኔው ማለት የአገራችን የወደፊት ታላቅነትን ጨምሮ እጅግ የላቀ ችሎታና ለስኬት የሚያበቃው አስፈላጊ ነገር ያላቸው ሰዎች እነሆ አሁን በመጨረሻው ይሸለማሉ ማለት ነው ብለዋል። ፕሬዝደንት ባይደን ብዙ ሰዎች ፖሊሲውን ወይም አፈርማቲቭ አክሽን ሳይረዳ የተሳሳተ ትርጉም እንደሚሰጠው አስረድተዋል። I've always believed that one of the greatest strengths of America, you've tired to hear me say, ብዙ ሰዎች በስተት ፖሊሲው ብቃት ያላቸው ተማሪዎችን የሚፈቅድ ብቃት ካላቸው ተማሪዎች ልቅ ብቁ ያልሆኑ ተማሪዎችን የሚቀበል አድርገው ይወስዱታል። ይሄ ግን አይደለም። የኮሌጅ ቅበላ የሚሰራው በዚህ መልኩ አይደለም። ይልቁንም ኮሌጆች የመግቢያ መስፈርቶች አውጥተዋል። ያንዳንዱ ተማሪ እነዚህን መስፈርቶች ማሟላት አለበት። ይህ በትምህርት ቤቱ እንዲሟላ የሚፈለገው ብቃት ከተሟላ በኋላ ብቻ ነው ከውጤታቸውና በተጨማሪ እንደዘር ያሉ ሌሎች ነገሮችን የሚመለከቱት። ይህን ውሳኔ የመጨረሻው ቃል እንዲሆን አንፈቅድም ያሉት ባይደን በንግግራቸው ሁላችንም ያለውን ዑነታ እናውቃለን፣ በአሜሪካ መድሎ ዛሬም አለ፣ የዛሬው ውሳኔ ያንን አይቀይረውም ብለዋል።